የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥዋጋ። የሚጠቅም ዒልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላሂ ነብዳ። አንድ ጂዛን የሚባል ሰው ነበር። ይህ ሰው በአካባቢው በሚኖረው ህብረተሰብ ዘንድ የሚታወቀው በዘፋኝነቱ ነበር። ድግስ ባለበት ቦታ ጂዛንን ማጣት የተለመደ አልነበረም። ምክንያቱም በየድግሱ ላይ እየዘፈነ እንግዳውን የሚያዝናናው ታዋቂው ዘፋኝ እርሱ ነውና። ነገር ግን ጂዛንን የሚጋብዙት ሰዎች በመጥፎ ተግባራቸው የሚታወቁትና የአላህን መንገድ የሳቱት ናቸው። ከዕለታት አንድ ቀን ቁፋህ በምትባል ከተማ ውስጥ ትልቅ ድግስ ተዘጋጅቶ ነበርና በመጥፎ ምግባራቸው የሚታወቁ የአካባቢው ሰዎች ተሰባስበዋል። አስካሪ መጠጥ በመጠጣት ሰክረዋል። ራሳቸውን ስተው እንደ ልባቸው እየዘለሉ በመጨፈር ላይ ናቸው። እንደ ተለመደውም ከመካከላቸው ጂዛን ተገኝቷል። በሙዚቃ መሳሪያው ታጅቦ እየዘፈነ እንግዳውን ያስጨፍራል። ድምፁ በጣም ቆንጆና አስደሳች በመሆኑ የማንንም ቀልብ የመሳብ ኃይል አለው። በዚህ ጊዜ አብዱላህ ኢብን መስዑድ ረዲየላሁ አንሁ በድግሱ ቤት በኩል ሲያልፉ ከጫጫታውና ጭፈራው መካከል ደስ የሚለውን የጂዛንን ድምፅ ይሰማሉ። በድምፁ ማራኪነት በመደነቅም ይህ ሰው እንዴት የሚያምር ድምፅ አለው! ይህንን ድምፁን ቁርአን ለመቅራት ቢጠቀምበት ምንኛ የተባረከ ይሆን ነበር በማለት ተናግረው መንገዳቸውን ይቀጥላሉ። ጂዛን እየዘፈነ ሳለ የአብዱላህ ኢብን መስዑድን ሁኔታ ይከታተል ነበርና መሄዳቸውን ሲመለከት አጠገባቸው ወደ ነበሩት ሰዎች በመቅረብ አሁን አጠገባችሁ የነበረው ሰው ማን ነው? ስለምንስ ነበር እየተናገረ የነበረው? በማለት ይጠይቃል። ሰዎቹም ሰውየው የነቢዩ ሙሐመድ ሶሐባ የሆነው አብዱላህ ኢብኑ መስዑድ ነው፣ በጣም ውብና ቆንጆ ድምፅ እንዳለ ነበር የተናገረው። ይህንን ድምፅህን ቁርአን ለማንበብ ብትጠቀምበት በጣም መልካም ሰው ትሆን ነበር ነው ያለው ሲሉ ነገሩት። ጂዛን በሰማው ነገር በጣም ይደነግጣል። ወዲያውኑም በእጁ የነበረውን የሙዚቃ መጫወቻ መሳሪያ አሽቀንጥሮ በመወርወር አብዱላህ ኢብን መስዑድ ላይ ለመድረስ ሩጫውን ይቀጥላል። አጠገባቸው ሲደርስም ሌላ ቃላት ሳይለዋወጡ ያቅፋቸዋል። ሁለቱም እንደተቃቀፉ ያለቅሳሉ። ከዚህ ጊዜ ጀምሮ ጂዛን ተውበት አደረገ። ከአብዱላህ ኢብን መስዑድ ጋርም የቅርብ ጓደኛ ሆነ። በቀሪ ሕይወቱም የአብዱላህ ኢብን መስዑድ ተማሪ ሆኖ አሳለፈ። ቁርአንና ሌሎች የዲን ትምህርቶችን ከርሳቸው እየተማረ በዘመኑ አሉ ከሚባሉት ዓሊሞች ተርታ ለመሰለፍ በቃ። አላህ ቀጥተኛውን መንገድ ይምራን፣ የደረቀውም ልባችንን ያርጥብልን፣ የአላህንም ስም እንድናወሳ ዘንድ አላህ ይርዳን። ባወሳነውም ቁጥር የልብ እርጋታን ይስጠን። አላ ቢዝክርላሂ ተጥመኢኑ ልቁሉብ ብሏልና አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።